ናት ቆሞ በስቃይ ወኔ ጌታ ያላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ ያንድ ነው እኔም አሰላሙ አለይኩም ወራህመቱላሂ ወበረካቱ ድና የተከበራችሁ የሙስመየ የዩቲዩብ ቻናል ተከታታዮች እንደምን አላችሁ ውድ ቤተሰቦቼ ኢንሻአላህ ቃል እንደገባውላችሁ ያው መገዛቸው ንቃዎች ወደ አገሬው ልሄድ ዝግጅት ላይ ስለነበርኩኝ ቀርጽላችኋለሁ እንዳልኩት ይሄ ደግሞ በተለይ አሽን ተስተፊዱ ቅናሽም ነው ጣራ ያለምቃ ነው ወደ አገር ስናስገባኛ 50-60 ጥሩ ሸሪካዎች ቢሆኑ ስለሚመረጥ ለዛ ብዬ አድራሻም ተቀብያለሁ ሚፈልክ ካለ ከኔ ሞሰድ ይችላል ለዛ ነው የሚቀርጽኩላችሁ ኢንሻአላ አዲሶች ኢንሻአላ ሰብስክራይብ በማድረግ የነበራችሁ ላይክ ሼር በማድረግ ኢንሻአላ ቪዲዮውን በደንብ አርጌ እንትላችኋለሁኝ አስረዳችኋለሁኝ በተረፈ ስለ ወደ ቀሳለው ስንሄድ ኤልጂ ነው 10 ኪሎ ያው እንግዲህ ኤልጂ ቀሳላ ሁላችንም እናቀዋለን አረብ ቤት በጣም አሪፍ ቀሳላ የተባለ ነው እንደዚህ በጽሁፍ በደንብ አርግ የምቀርጽላችሁ ያው እኔ ብዙ ማስረዳት የማችላቸው ነገሮች እዚህ ውስጥ እናንተ እንድታዩት እና ኢንሻአላ ላይክ ሼር አትርሱ የምትፈልጉት ነገር እንዳቀርብላችሁ ካለ በኮሜንት አሳውቁኝ ወደፊት ኢንሻአላ አንድ ነገር ምቀርጻቸው እንደምገዛቸው ንቀርጽላችኋለሁ እንደምታውቁት በጣም ትልቅ አይደለም ትንሽም አይደለም በቂ ነው የቀሳላው ጎንና ጎኑ ብዙን ጊዜ እንትኑ ለሌሎች ቀሳላዎች ቃጣው ሲቀር ላስቲክ ነው ቃጣው ላስቲክ ነው ጎንና ጎኑ ግን ሁላችንም እናቀው እንትን ነው እንደ ሐዲድ ነገር ነው እሚዝግ አለ ክሎሮክስ ውሃ ከጎን ያው ሐማም ውስጥ ስለሚቀመጥ ሲደፋፋበት ይዝጋል ይሄ ግን ላስቲክ ነው ላስቲክነት ያለው ነው የሚዝግ አይደለም እንግዲህ ከሁሉም ቀሳላዎች ኤልጂ የተመረጠ ነው ዋጋውም ደግሞ ተመጣጣኝ ነው በኢደል ወጠን የገዛ ነው ግን አሁንም እንደዛው ነው ዋጋው አድራሻም ይጀምርቻለሁ የምትፈልጉ በቁጥሬ በዋትስአፕ እየገባችሁ መልእክት አስቀምጡልኝ እሰጣችኋለሁ አድራሻውን ቁጥሬ እዚህ ቪዲዮ ላይ አለ ዲስክሪፕሽን ላይም አለ በዋትስአፕ ነው ማለት ነው 1580 ብር ነው የገዛሁት በጣም አሪፍ ዋጋ ነው 10 ኪሎ ነው ውሃ የሚያደርገው እንግዲህ እንደዚህ ያው በባልዲ ማድረግ አይጠበቅብንም የራሱ እንትን አለው ወደ ነሻፋው ራሱ ውሃውን በዚሁ መንገድ ወደ ነሻፋ የሚያስኬድ እንትን አለው የራሱ የሆነ ቱቦ አለው መነሻፋ ውስጥ እንደሆነ አለቅልቀን መጠቀም እንችላለን ውሃው እዛ ልብሱ እዛ ውስጥ እንዳለ ማለት ነው ይሄ ደግሞ ከላይ ክዳን ያለው ሲሽከረከር ልብሱ ወደ ዳር እንዳይወጣ ካልስ ምናምን እንደዚህ በዛ እየገባ እንዳያስቸግረን ይሄ ክዳን ነው በጣም አሪፍ ነው ብዙን ጊዜ ነሻፋ የሚበላሸው ካልሲ ትንንሽ ነገሮች ወደዛ በጎን ተፈናጥረው በሚገቡ ሰዓት ነው የሚያበላሸው ቀሳለውን ይሄ ክዳን መኖሩ በጣም አሪፍ ነው ይሄ ውሃ ወደ ነሻፋም ወደ ቀሳላም የሚያደርገው እንትን ነው ታውቁታላችሁ ጽሁፉን እያያችሁ እንትን ስለምትሉት ኤልጂ ቀሳላ በጣም አሪፍ ነው ቅናሽም ነው እንዳያመልጣችሁ ይሄ ደግሞ ሚዲየም ላርጅ እንደፈልጋችሁ የውሃ መጠን የምታደርጉበት ምልክት የምታደርጉበት ነው እኔ እየጀረብኩት ነው ለሀገር ነው የገዛሁት ያው መጀረብ ስላለብኝ እናንተም እንዳሳያችሁ ብዬ ነው ይሄ ደግሞ ፎሩን ነው የካህራባ ቡትጋዝ ነው
ታጋዟ ቀለል ያለች ለኔ በቂ ነው፣ ለአገር በቂ ነው ብዬ ነው የማስበው። ለማንኛውም ሰው ለምን የቦታ ትንሽ ጥበት ስለሚኖር የኢትዮጵያ ቤቶች በተለይ ጠበብ ብለው ስለሚሰሩ መጥበው በተለይ ሰፊ መጥባ ከሌለ በቂ ነው ይሄ ብዬ ነው የማስበው። አራት አይን አለው። 50-60 ነው። ይሄ ደግሞ በጣም ቅናሽ ነው። ስቲል እንግዲህ በጣም ውድ ነው። ነጩ ሲሆን ነው ትንሽ የሚቀንሰው። በአንድ ሺ ነው ያገኘ ነው። በጣም አሪፍ ዋጋ ነው። ይሄ እግሩን እግር ላይ የሚደረገው ነው። ከፍ እንዲል ወይም ከታች ማጠብ ስንችል ቡታጋዙ እንዳይጎዳ እግሩ እንትን። ይሄ ደግሞ ነጩ ነገር ያው መክፈቻ መዝጊያው ግድግዳ ላይ የሚገጠምበት ነው። ይሄ ደመኑ ነው። ቱርኪ ነው መስናል። ቱርኪ ቻይና አይደለም፣ ቱርክ ነው። አሪፍ እንትናት። እኔ ወድጀዋለውኝ፣ እስቲልነቱንም ወድጀዋለሁ። ቡታጋዙን ደግሞ ይህንን ያሳየዋችሁ የፎቁ ፉሩኑ አንድ ላይ የሚሰራ አይደለም። ከታች ለብቻ መለኮስ ይቻላል፣ ከላይም ለብቻ መለኮስ ይቻላል። አንዳንዱ አንድ ላይ ብቻ የሚለኮስ ስለሚመጣ ነው ይሄን የነገርኳችሁ። ሁለት አይን ትንሽ አለው፣ ሁለት አይን ትልልቅ ነው። ደስ የሚል ነው። በቂ ነው ብዬ ነው የማስበው። እና 1000 ሪያል ነው። በጣም ቅናሽ ነው። እንዳያመልጣችሁ። ቁጥር ከፈለጋችሁ በዋትሳፕ ግቡልኝ፣ አድራሻ ሰጣችኋለሁ። እንሻላ ሀራጅ ሰዋሪ ነው። ላይክ ሸር አድርጉት፣ አትርሱ። እንሻላ የምትፈልጉትን ነገር ምቀርጽላችኋለሁ። አዳዲስ ነገር እንዲደርሳችሁ የደወሉ ምልክት ተጭናችሁ ቤተሰብ ሁኑ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።